ብልጡ ጎሽ። ከዕለታት አንድ ቀን በአንድ ትንሽ መንደር ውስጥ አንድ ኤድጋር የሚባል ገበሬ ይኖር ነበር። አንዲት ትንሽ ቤትና ትንሽ መሬት ባለቤት ነው። ኤድጋር ዋጋ የሚባል ጎሽ ነበረው። ይህ ስም ያልተለመደ ቢሆንም ስሙ የመጣበት ምክንያት ነበረው። ኤድጋር ጎሹን ከማግኘቱ በፊት በጣም ደሃ ሰው ነበር። ዋጋዬ ለባለቤቱ በጣም ትጉ ሰራተኛ ነው። ብቸኛው ጎሽ ከመሆንም ቀንና ማታ እየሰራ እያረሰ እንዲሁ ሁሉን ስራ እየሰራ ያግዘው ነበር። ኤድጋር ሁሉን አይነት ዘር በእርሻው ላይ ዘርቶ ያበቅል ነበር። ኤድጋር በጎረቤቶቹ ዘንድ በጣም የተወደደ ሰው ነው። ከተቀበለው በረከት የተነሳ ተወዳጁን ጎሽ ዋጋዬ ብሎ ሰይሞታል። ዋጋዬ በጣም ልዩ ጎሽ ነው። በጣም አዋቂና ሁለንተናው ሕያው ነው። ኤድጋ ያንን ጎሽ ሲመለከተው ለእርሱ የተላከ መልአክ አስመስሎ ነው የሚያየው። ሥራ በሌለው ጊዜ ሁሉ ሲዞር ውሎ አመሻሽ ላይ ቀጥ ብሎ ወደ ቤቱ ይመለሳል። ጊዜው ሲያልፍ ኤድጋር ሌላ ጎሽ ገዛ። ዋጋዬ የተሰኘው ጎሽ በጣም ስለሚወደው ሥራውን ለሌላ ማካፈል እንዳለበት ወስኖ ነበር። ይህንን ያደረገው ኤድጋር በጣም የሚወደው እንስሳ መጉዳት አልፈለገም። ዋጋዬ መሬቱን እያረሰ በጣም ይተነፍስ ነበር። ዋጋዬ! ኤድጋር ሁለቱንም ጎሽ ይዞ ወደ ቤት ተመለሰ። ኤድጋር የዛን ሌሊት ፈጽሞ መተኛት አልቻለም። ዋጋዬን ለመሸኘት ጊዜው እንደሆነ ገብቶታል። በሚቀጥለው ቀን ዋጋዬን ወደ ጫካው ወስዶ በማድረስ በአንገቱ ላይ ያለውን ደወል አወለቀለት። ዋጋዬ በደስታ ጭንቅላቱን ነቀነቀ። ዋጋዬ፣ አንተ በጣም ጥሩ ጎሽ ነህ። ዋጋህን በፍጹም ልመልስ አልችልም። ከዚህ በላይ መስራት አይገባህም። አሁን ነፃ ነህ። በጣም እናፍቅሃለሁ ወዳጄ። ሂድ፣ የፈለክበት ድረስ ምድሪቱን ተመላለስበት። ሙ አሁን በቃ ታስለቅሰኝ። በፈለክ ጊዜ ወደ ቤት ልትመጣ ትችላለህ። መንገዱን ታውቀዋለህ አይደል? ዋጋዬ ከሰው ጓደኛው ጋር መለያየት በጣም ከፍቶታል። ይሁን እንጂ ከፊት ለፊቱ ያለውን ለመግጠም በጣም ጓግቷል። የሜዳውን ነፋሻ አየር እየተነፈሰ በጣም ተደሰተ። ያለምንም ፍርሃት በጫካ ውስጥ ይዘዋወር ጀመር። ከምንጭ ውሃ እየጠጣ ሳርም እየጋጠ ብዙ ተመላለሰ። በመጨረሻ ፀሐይ መጥለቅ ጀመረ። ዋጋዬ ማረፍ ስለፈለገ የተመቻቸ ስፍራ እየፈለገ አንድ ቦታ አገኘ። ያ ዋሻ ከኩሬ አጠገብ ነበር። ሙሉሉሉ ላላ፣ ይህ ስፍራ ትልቅ ነው፣ ደግሞ በጣም ይሞቃል። በዚህ መሆን ለእኔ መልካም ነው። ወይኔ ልጁ፣ ደክሞኛል መሰለ ወይስ ምንድን ነው? ይህ ዝም ብሎ መዞር ልክ እንደ ቀጭኔ ሊያቅጠኝ ነው። ዋጋዬ በዚያ ዋሻ ውስጥ መኖር ጀምሯል። በዚያ የምንጭ ውሃ ሲጠጣ ከአቅራቢያው ሳር ሲግጥ ቆይቶ በሰላም አርፎ ይተኛል። ቀናት አለፉ። ዋጋዬ በጫካው ውስጥ ያለውን ሕይወቱን በጣም ወዶታል። ይሁን እንጂ በቤት ውስጥ እንስሳ በመሆኑ ዋጋዬ በጣም ቀላል መልካም ባህሪ ያለው እንስሳ ነው። ጫካው ለብዙ እንስሳ ቤታቸው እንደሆነ ብዙ አያውቅም ነበር። ብዙዎቹ በዚያ የሚገኙ እንስሳት እንደ እርሱ መልካም ባህሪ አላቸው። ይሁን እንጂ ዋጋዬ በአዲሱ ሕይወቱ ቀጥሎ ሳለ አንድ ጎሹን የሚከታተለው እንስሳ አውሬ ነበር፣ ቲም ተኩላው። በእያንዳንዱ ቀን ዋጋዬ ዋሻውን ለቆ ሲዞር ሲውል ቲሚ ተኩላው ይከታተለው ነበር። ዋጋዬ ቀኑን ሙሉ በሚያደርገው ነገር ውስጥ ተመስጦ ነበር የሚውለው። የቲም ከኋላው መከታተል በፍጹም አልታወቀውም ነበር። ይህ ጎሽ ብቻውን በዚህ ጫካ ውስጥ እንደፈለገ ለመዞር ይደፍራል ማለት ነው። መልካም፣ ደፋር ወይም ሞኝ መሆኑን በቅርቡ ይለያል። የሚኖርበት ዋሻ የማን እንደሆነ ለይቶ ያውቃል። እስቲ ትንሽ እንዝናና። ሰላም ላንተ ይሁን።
ለዚህ አከባቢ አዲስ ነው መሰለኝ። ወደዚህ አከባቢ መጣው ለግጦሽ ነው። ራሴን አዲስ ነኝ ብያልጠራም። ትንሽ ጥበበኛ እንስሳ ተመስላል። ተኩላ ጎሽን ትንሽ ጥበበኛ አለው። በርግጥም እንዴት ነው በኔ ላይ ልትቀልድ የምትሞክረው? እኔ እኮ የዚህ ጫካ ንጉስ ነኝ። አንተ አሁን የምትኖርበት ዋሻ እኮ የኔ ነው። በዚህ ያሉ እንስሳት ሁሉ እኮ በኔ ምህረት ያሉ ናቸው። እዚህ መኖር ከፈለክ ለኔ ልትሰግድልኝ ይገባሃል። ለኔ? አንተ ትክክል ነህ። እኔ እዚህ አዲስ ነኝ። ይህ ማለት አንተ እዚህ የምትለውን ሁሉ የማመን ሞኝ ነኝ ማለት አይደለም። ስማኝ ተኩላ፣ አንተ የጫካ ንጉስ እንዳልሆንክ ነው ያውቃለሁ። ሌላው ቀርቶ ይህ ጫካ ምን ያህል ትልቅ እንደሆነ እንኳ የምትረዳ አይመስለኝም። ጊዜን ባታባክንብኝ በጣም ደስ ይለኛል። ቲሚ በውስጡ ውጥርጥር ብሏል። በቁጣ ይንቀጠቀጥ ጀመር። ለዚህ ስድብ አንድ ቀን የበቀል እርምጃ እንደሚወስድ በራሱ ማለ። በሌላ በኩል ደግሞ ዋጋዬ አሁን በጣም መጠንቀቅና ራሱን መጠበቅ እንዳለበት ገብቶታል። ያ ተንኮለኛ ተኩላ የት እንደምኖር ገብቶታል። ይህ ማለት በጣም እየተከታተለኝ ነው ማለት ነው። ያ ዋሻ ግድ የአንድ ንብረት መሆን አለበት። የዚህ ዋሻ ትክክለኛ ባለቤት ሲመጣ እኔ ምን ላደርግ እችላለሁ? በዚህ አካባቢ ለመኖር በጣም ጠንቃቃ መሆን አለብኝ። እዚህ ሰፈር ለመኖር መጠንቀቅ አለብኝ። በዚያ ምሽት ጨረቃ በሰማይ ላይ ደምቃ ወጥታለች። ከዋሻው ውስጥ ተኝቶ የሚያንቀላፋው ዋጋዬ የሆነ ነገር ሰማ። ቀስ ብሎ በቀዳዳ ሲመለከት አንድ አዲስ አይነት ጥላ ከውጭ ላይ ተንጠልጥሎ አየ። በመጀመሪያም ያ ተኩላ እንደገና ሊያስቸግረው ተመልሶ የመጣ መሰለው። ነገር ግን ምስሉ እየተጠጋ ሲመጣ ዋጋዬ በፍርሃት ይንቀጠቀጥ ጀመር። የዚያ ዋሻ ባለቤት የሆነ ነብር ነበር። ወይኔ ጉዴ! በእርግጥም ይህ ዋሻ የዚህ የነብር ንብረት ነው። አሁን ምን ላድርግ? ካገኘኝ ይበላኛል። ነብር ቀስ እያለ ወደ ውስጥ እየተጠጋ ቢመጣም ዋጋዬ መንቀጥቀጡን ማቆም አልቻለም። ቆይ ቆይ፣ በደንብ አስብ፣ ራስን አረጋጋ። እኔ አየዋለሁ፣ እርሱ ግን ሊያየኝ አይችልም። ይሄ ነው በልጦ መገኘት። ይኸው ቀረበ። ምንድን ነው ችግር? ሊሰማን ይችላል እኮ። እሺ ይቅርታ፣ ግን ተመልከት እንዴት የበለጠ እንደሆነ። እዚህ ውስጥ የሚኖረው ለሁላችንም የሚበቃ ምግብ የሚሆን ጣፋጭ ምግብ እንደሆነ አልነገርኩም? መልካም፣ አንተ ትክክል ነህ። ለዛሬ የሚሆን ምግባችን ተጠናቋል ማለት ነው። በጣም እንጂ። አሁን የነብሩ ተራ ነበር በፍርሃት ለመንቀጥቀጥ። ማን ነው ይሄ አውሬ? ለምንድን ነው እዚህ የቆመው? አሁን ጊዜያችንን እየገደለብን ነው። ደግሞም እኔ እየራበኝ ነው። ለምንድን ነው እኛ ቀድመን ወጥተን የማናጠቃው? ከሁለታችን ጋር ሊደባደብ አይችልም። ተንኮሉ ሰራ። ነብሩ ምንም ሳያወላውል ተስፈንጥሮ ወደ ጫካ ውስጥ ገባ። ዋጋዬ በጣም ተደሰተ። በአንዳንድ ሁኔታዎች ውስጥ ተረጋግቶ መቆየት ጥቅም አሁን በደንብ ተረድቷል። በሚቀጥለው ቀን ቲም በጫካ ውስጥ ይዞር ነበር። ከዚያም ከነብር ጋር ተገናኙ። አስደነገጥከኝ። ፍራው። ቆይ እኔ ነኝ አስደነገጥኩ? ግን እኮ አንተ ነብር ነህ። አዎ፣ እኔ የዚህ ጫካ ግዙፍ ነብር ነኝ። ነገር ግን በዚህ ጫካ ውስጥ ከእኔ የበለጠ ትልቅ አስፈሪ እንስሳ የለም ብለህ የምታስብ ከሆነ በጣም ተሳስተሃል። ትላንት እነዚህ ሁለቱም አጋጥሞኛል። ቆይ ምን? በአንተ ዋሻ ውስጥ የሚኖረው ከአንተ ይልቅ አስፈሪና ትልቅ ነው ማለት ነው? እያታለልከኝ ነው? እርሱ እኮ ጎሽ ነው። ደግሞ ምን ማለት ነው ሁለት ስትል? በዚያ የሚኖረው አንድ ጎሽ ብቻ ነው። እኔ ጎሽ ፈሪቼ ስሮጥ ይህናል ሞኝ መሰልኩ? በዛ ያሉት ሁለት ግዙፍ አውሬዎች ናቸው። አውሬዎች? አዎ። እኔ ምን አይነት እንስሳዎች
እንደሆኑ ፈጽሞ አልገባኝም። እኔ ዋሻ ውስጥ አልገባውም፣ ድምፃቸውን ብቻ ነው የሰማሁት። እኔ ሊያጠቁ ፈልጎ ነበር። አንተ ምስኪን ነብር፣ በዚያ ምንም አይነት አውሬ የለም፣ ያለው ጎሽ ብቻ ነው። በዚህ ጫካ ውስጥ እግሩን ካስገባበት ቀን አንስቶ እኔ አጥብቄ እየተከታተልኩት ነበር። አፍን ዝጋ! እንዴት ነው እኔ የምትሰድበኝ? እኔ በጎሽና በአስፈሪው አውሬ መካከል ያለው ልዩነት ማላቅ ይመስላል? እኔ ላረጋግጥልህ እችላለሁ፣ አንተ በእርሱ አትታደንም። እርሱ ነው በአንተ መታደን ያለበት። እስቲ አንድ ነገር እንሞክር። እኔ ከአንተ ጋር እመጣለሁ፣ ወደዚያ ዋሻ እንሂድና እንግባ። ማንም ይሁን ማን በዚያ ያለውን እንድትይዘው እኔ እረዳሃለሁ። ያንን ጉረኛ ጎሽ ልክ አስገብቼ ማሸነፍን ማረጋገጥ እወዳለሁ። ግን ወደ ዋሻን ካስመለስኩ ሁለተኛ ላታጠቃኝ ቃል ትገባልኛለህ? የምትናገረው ነገር እውነት ነው? ቆይ እዛ ከደረስን በኋላ አንተ ጥተኸኝ ብሸሽስ? ገባኝ። በሁለታችንም ላይ አንድ ገመድ እንሰር። አንድ ጫፍ በአንተ ሆድ ላይ፣ ሌላውን ጫፍ በእኔ ሆድ ላይ። እንደዚያ ከሆነ ልሸሽ ብሞክርም እንኳ ወደ ኋላ ልትጎተኝ ትችላለህ። ተስማማን? ነብር ተስማማ። ሁለቱም በላያቸው ላይ ገመድ ካሰሩ በኋላ ወደ ዋሻው መራመድ ጀመሩ። ተኩላ በጣም ተደስቷል። ሁለት ነገር በአንድ ጊዜ ሊያደርግ ስለሆነ ተደስቷል። ዋጋዬ ተበቅሎ ማስተማርና በነብር ዘንድ ታማኝነትን ማግኘት። ወደ ዋሻው እየተጠጋ ያለ ዋጋዬ ወደ እርሱ ሲመጣ ተመለከተ። ልክ ተኩላ እንደተመለከተው ምን እየመጣበት እንዳለ ገብቶታል። በእርሱ ቤት ብልጥ መሆኑ ነው አይደል? አሁን ከዚህ በኋላ ያለው ስራ የኔ ስራ ነው። ወደ ዋሻ የምትገባው እኔ ግባ ስለ ብቻ ነው። ገባ? አንተ ክፉ ተኩላ! አውር ጃምጣው! አሁን አንድ ነብር ለሁለት በልተን እንድጠግብ ነው አንድ ብቻ ይዘ የምትመጣው? ምን? ከትናንት ማታ ጀምሮ ምንም ነገር አልበላንም። አሁን አንድ ነብር ለሁለት በልተን እንድጠግብ ነው አንድ ብቻ ይዘ የምትመጣው? ለእነሱ ነው የምትሰራው? ይህ እውነት አይደለም። አይ አንተን ልበን የማጠቅም ነ መልካም፣ አውር ጃምጣው። እምቢ! ነብር ዘሎ ነፍሱን ሊያድን ተፈናጠረ። ከእርሱ ጋር በገመድ ለታሰረው ተኩላ እንኳን እስከማያስብ ድረስ በጣም ደንግጦ ነው የዘለለው። ጎዳኸኝ! ይህ ለዚህ ክፉ ተኩላ ትምህርት ነው። ዛሬ አንድ ትልቅ ትምህርት ተምሬአለሁ። ራሴን አረጋግቼ በእርጋታ ባላስብ ኑሮ እነዚህ ሁለት አውሬዎች ከዚያ ማሳደድ ባልቻልኩ ነበር። ሁኔታዎች ምንም አስቸጋሪ ቢሆኑም እንኳን ራስን ማረጋጋት የመሰለ ነገር የለም። ዋጋዬ እውነቱን ነበር። በእያንዳንዱ አስቸጋሪ ነገር ውስጥ ራሱን አረጋግቶ በመቀመጥ ብቻ ራስን መጨረሻ ድረስ መርዳት ችሏል። ያ ክፉ ቀበሮ ግን እርሱም የሚገባውን ትምህርት በሚገባ ተምሯል።